ተመልካቾቻችን የቤቲ ጎጆ የጀርባ አጥንት ደግሞ የሆኑትን አግኝቻለሁ። እስቲ ዜ እሳቸውን ጠይቃለሁ። ጤና ይስጥልኝ ማዘር፣ እንደምን አሉ? ማን ልበል? ወይንሸት ኃይሌ። ምንድን ነው የእርሶ ድርሻ እዚህ? የእኔ ድርሻ እንግዲህ ክትፎን አዘጋጅቶ በስነስርዓት ለይቶ የማቅረብ ነን እና ሌሎችም የጥብሱም ሁኔ ጥብሶቹም ሌላ ልዩ ልዩ የሚሰሩ ነገሮችን ሁሉ አዘጋጅቶ የማቅረብ ነው። ስለዚህ ዘላለምን በዚህ በዚህ መንገድ ነው የሚያግዙት? አዎ አዎ። ሌላ የተለያዩ ነገሮች እሱንም እንትን የሚላቸው ነገሮች ሁሉንም ልዩ ልዩ ነገሮች። እስቲ ስለ ዘላለም ሙያ ትንሽ ቢያጫወቱኝ። እንዴት ነው ያለው አመለካከት በደንበኞቹ? በጣም አሪፍ ነው። ጎበዝ ነው። ጥሩ ነው። ደንበኞቹ ሲቀበል በጣም ያስደስታል። በጣም ያስደስታቸዋል። እኔ ጌታ እኔም ብሎ ነው አቀባበሉ። እኔ በጣም ያስደንቀኛል። በእውነት በጣም ደስ ይለኛል። ስራውም ጎበዝ ነው። በወንድ እንትኑ በጣም የሴት የሚያስንቅ ነው። እኔ እንዳየሁት ከሆነ ሴት የሚያስንቅ ነው። በጣም ጎበዝ ነው። ለዚህ ቤት ደግሞ በጣም የሚጥር ነው። እንዳየሁት በጣም አድንቄዋለሁ። በጣም ነው የማመሰግነው። በነገራችን ላይ እርስዎ እዚህ ምን ያህል ዓመት ኖረዋል? አሜሪካ የት? እዚህ ሀገር ነው? ገና 2 ዓመቴ ነው። እንዴት አዩት አሜሪካ ነው? በጣም አሪፍ ነው። ቆንጆ ነው። ምንም ቢሆን እንደ ሀገር አይሆንም። እንደው ሲሉኝ ምን ለማለት ፈልገው ነው? ማለት እንደ ሀገር አይሆንም። እርግጥ ያው ቢሰራበት ጥሩ ነው እንጂ እኔ በበኩሌ ሀገሬ ነው በጥሩ ሁኔታ የማየው። ለመዝናናት ምን ለማለት ሀገር ነው። ለስራ እዚህ ሀገር ነው። ለስራ ብር ለመያዝ እዚህ ሀገር ነው። እንዴት ሊመጡ ቻሉ ወደዚህ? እንዴት መጡ? እኔ ልጆቼ ናቸው ያመጡኝ። ከዛ ደግሞ እዚህ ቅዱስ ስራ እንስራ እዚህ ሀገር ብሎ ክትፎ ቤቱ የቤት ሰርቶ ሲመሰርት በዛው ጠርቶ አመጣኝ። መጣሁኝ እኔም ልስራ ብዬ ልጄን አሰሪም ስትለኝ እሰራለሁ ብያት ለመስራት መጣሁኝ። ኢትዮጵያ ምን ነበር ስራው? ምን ነበር የሚሰሩት? እኔ ሆስፒታል ነበር የምሰራ። ጋንዲ ሆስፒታል ለ36 ዓመት ሰርቻለሁ። አሁንም ደግሞ አላርፍም እሰራለሁ ብሎ ይሰራል። አላርፍም እሰራለሁ ብያው ነው። በጣም ጥሩ ነው። ነው ማስተላለፍ ፈልጉት መልእክት አለ ማለት? ቤቲ ጎጆ በጣም ተደስቻለሁ። በጣም ጥሩ ነው። እሷም የተባረከች ልጅ ናት። እግዚአብሔር ለወደፊት እንደው ከዚህ በል ለጠ ቁጥር 1 ቁጥር 2 ቁጥር 3 ብላ ለመክፈት እንዲያበቃት በጣም እየጸለይኩላት ነው። እና በጣም ደስ ብሎኛል። ቤቱ በጣም ተለውጧል እና ተደስቻለሁ። እንደው ፕሮግራማችንን ከማብቃታችን በፊት እንደ በተለየ መልኩ በእርሶ እድሜ በእርሶ አካባቢ ያለ ሰው ወደ አሜሪካን እንዲመጣ ከመጣ የሚገጥሙት ገጠመኞች የሚገጥሙት ውጣ ውረዶች አሉ እና ተጠንቅቆ እንዲመጣ ምን መልእክቶን ያስተላልፋሉ? ቢመጡ ጥሩ ነው። አገር አይቶ መሄድ በጣም ደስ ይላል። ያላየውን ነገር መማየት ደስ ይላል። ግን ሲመጡ ቁጭ ብሎ የልጅን አይን መጠበቁ ደስ አይልም። ባላቸው አቅም ወይ መስራት ወይ ወደ ሀገር ጎብኝቶ መመለስ የሁለቱን ነው የምመርጥላቸው። ወይንም አንድ የሆነ በአቅማቸው ደረጃ ስራ ፈልገው የመስራት ወይ ደግሞ ጎብኝተው ሀገራቸው የመመለስ ነው እኔ የምመኘው። ይሄ ነው። በጣም ነው የማመሰግነው። እንግዲህ ስራ ላይ ኖት ያሉት በጣም ግን ጊዜዎትን ወስደው ከኔ ጋር ይቀለብሉት ስላደረጉ በጣም ነው የማመሰግነው። በሌላ ጊዜ እንገናኛለን ማዘር። እንግዲህ በርቱ። እኔም አመሰግናቸዋለሁ። በጣም አመሰግናቸዋለሁ። በጣም ጎበዞች። ቴንክ ዩ። አመሰግናለሁ። በሀገሬ እግዚአብሔር ይባርካችሁ፣ ጤናውን ይስጣችሁ ብዬ መርቃለሁ። እኔ ደግሞ አመሰግናለሁ። ተመልካቾቻችን እንደከታተላችሁት እንግዲህ ፕሮግራማችን የሚመስል ነበር። አሁንም ደግሞ አለፍ አለፍ እያልኩኝ ስለ ቤቲ ጎጆ የሚሉንን ከካስተመሮች እንሰማለን። አብራችን ቆዩ። መልካም ጊዜ። እንደምን አላችሁ? ሰላም ነው? እንግዲህ እዚህ ቤቲ ጎጆ ተገናኝተናል። ስለ አስተያየት እንድትሰጡ ይፈልጌ ነው ስለ ማሞች። በቅድሚያ ማን ልበል? እኔ ብርሃኑ እባላለሁ። ማን ልበል? እየው እባላለሁ። ከአንተ ልጀምርና ብርሃኑ፣ እንዴት ነው ዘላለምን ምን ያህል ጊዜ ነው የምታውቀው?
እኔ ዘላለም በሚል ስሙ አይደለም ማቀው ማሙሽ ነው ምንለውኛ ማቀው አዲስ አበባ ነው ለረጅም ጊዜ ነው ማቀው አዲስ አበባ ሳቆ ደግሞ በስፔር ፓርት ስራ ሙያ ከቤተሰቦቹ ጋር ሲሰራ ነው ማቀው ጎበዝ ሰራተኛ ነበረ እዛም ይያለ እና እዚያ ሀገር ግን ፈጽሞም አላም ነው ይማላቆ ያልገባኝ መቼ እንደተማር ማላቆ ሙያ ውስጥ ገብቶ ነው ያየሁት እና አዲስ አበባ ማቀው እኔ በስፔር ፓርት እና የጎማ የመኪና ጎማ ስራ ላይ ነው ማቀው እንደው ከማሙሽ ወይም ከዘላለም ምግቦች የትኛው ነው ያንተ ፌቨሪት እኔ ብዙ ጊዜ አረንጓዴ ነገር ነው የምወደውና ይሄ አሁን ልበላው የቀረበልኝና እየበላው ያለሁት ይሄኛው ነውና ይሄ ጎመን በስጋ ይባላል የሱ ስፔሻላይዝድ የሆነ ምግብ ነች አዋዜውም የሱ ስፔሻል ነች እና አረንጓዴ ነገር ደግሞ ድሮ አዲስ አበባ ያለን ምንዋደድበት ነገር ስላለ የዛም ትዝታ ማስታወሻ ይመስለኛል ምን ያህል ጊዜ ሆነ ከሀገር ቤት ከወጣ እኔ አሁን 7 አመት እየሆነኝ ነው ፌብራሪ 7 ሲመጣ 7 አመት ይሆነኛል እንደዛ ነው በጣም አመሰግናለሁ ወደ በኋላ እንመለሳለን ከዘላለም ጋር ስትተዋወቁ ምን ያህል ጊዜ ሆናችኋል እኔ ዘላለምን ወደ ኦልሞስት 12 አመት ሆነን ካወቁት እኔ ከወንድሞች ጋር ማጀት ያለ ማለት ነው ያው እንደምታውቀው እንግዲህ ይሄ ከዛ የተጀመረ ነገር ነው እና ይሄን ነው የሚወደው በቃ this is dream way ነው እሱ እና finally came through አው መጨረሻ ላይ በቃ የሚፈልገው ነገር በማረጉ በጣም ደስ የሚል ነገር ነው ያው successful የምትሆነው የምትወደው ነገር ስታገኝና approach ታረጋው ነው so ያንተስ favorite ምግብ ምንድነው ከዘላለም ከሚሰራቸው ስራዎች ወነት ለመናገር ሁሉንም ወደዋለሁ እንዴ በተለይ my favorite one is ጥብስ ነው ይሄ የምታየው ጥብስ አንደኛ ነገር በጣም fast ነው ሁለተኛ ነገር ደግሞ አቀራረቡ ራሱ እንደምታየው ምን ያህል በምን ያህል ጊዜ ትመጣ አንድ በሳምንት እንደው ምን ያህል ጊዜ ትመጣ ሳንዴ usually ጧት እዚህ ነኝ እኔ ኮርስ እዚህ ነው የምበላው ያው ዊኬንድ ላይ ቻንስ ይኖረኝ አንዳንዴ ለምሳ ኦኬ በቀላለሁ ምን ያህል ጊዜ ነው ከሀገር ቤት ቆጣ እኔ 18 አመት ነው 18 አመት ነው ገጠመኞች አሉ ከዚህ 18 አመት ጊዜ ውስጥ ያው እንደምታውቀው አሜሪካን ላይፍ ያው አፕ ኤንድ ዳውን ነው the main thing is እዚህ ሀገር opportunity አለ that's the only thing ያየሁት በዚህ 18 years ውስጥ አንድ ነገር dream ካለና dream እና መተከተል ከሆነ this is the place American agar because opportunity all you can make something out of basically nothing so that's the only thing I learned that's what makes it different you know ከኢትዮጵያ ወይም ከተለያየ አገር ወደ አሜሪካ ለሚመጡ ሰዎች ምን መልእክት እንተልካለ አሜሪካ እንዴት ነሽ ብለህ ነው የምትገልጸው አሜሪካ ጥሩ አገር ነው እንደዘላለም for example ስራን የምትወድ ከሆነ ስራን የምታከብር ከሆነ more likely you're going to be successful. ኢትዮጵያ ለሚመጣ ሰው you have two options. እንደሌላ ሰው ሰርተህ ግረጥረህ የምትፈልገው ነገር ወይ የምትወደው ነገር ላይ ገብተህ successful የምትሆንበት ሀገር ነው. ኦር ደግሞ መተህ ተምረህ ሰው የምትሆንበት ሀገር ነው. so goal ካለ የምትፈልገው ነገር ማድረግ ኦር ያሰብከው ነገር የምታረግበት ሀገር አሜሪካን ሀገር ነው ለሁላችንም it's a free opportunity for everybody that's the advantage as far as እንግዲህ 18 years ካየሁት ነገር ትዳር ልጆች አዎ ትዳር ጥሩ ነው ምንም ማለም አግብቻ አለው አንድ ልጅ አለኝ እግዚአብሔር ተመሰገን ሁሉ ነገር ሰላም ነው እንግዲህ ያው you move on and trying to do something better in your life ማሰላለፍ የምትፈልገው መልእክት አለ አይ ምንም ነገር የለኝም እንግዲህ ያው እንደምታዩት ነው የወንድማችን እዚህ መድረስ በጣም ደስ ብሎናል so I'll ask everybody to come to stop by at least once a week just to see what they have to offer so that's what I wanted to say በጣም አመሰግናለሁ አመሰግናለሁ
ወደ አንተ ልመለስና 7 አመቴ ነው አሜሪካን ብለኛል ሲ ስለ አሜሪካን አጫውተው እንዴት ነው አሜሪካ አሜሪካ ነገር በእውነት እጅግ በጣም ጥሩ ሀገር ነው ምክንያቱም ወንድሜ እንደገለጸው ሰርቶ ለመኖር ለሚፈልግ ሰውና ስራን የማይንቅ ሰው ሰርቶ ሰው የሚሆንበት ሀገር ነው ምክንያቱም እንደውም እኔ ብዙ ጊዜ በህይወቴ ላንድ ኦፍ ኦፖርቹኒቲ ለዋለው እና ከሰራህ ሰው የምትሆንበት ሀገር ነው ጠንካራ ሰራተኛ መሆን አለብህ ረጅም ሰዓት መስራት አለብህ በስራ ማመን አለብህ የስራ ፍቅር ሊኖር ይገባል ስራህን አክባሪ መሆን አለብህ ሰዓት አክባሪ መሆን አለብህ የምትሰራውን ስራ ማወቅ መቻል አለብህ እና ስራ መናቅ የሚባል የለብህ ምክንያቱም እኔ አሁን ከዘላለም በእውነት ለመናገር ዛሬ እናንተ ስለጠየቃችሁኝ ሳይሆን ለራሴ ትልቅ ትምህርት የሆነኝ ነገር ነው ምክንያቱም እኔ ዘላለምን ማሙሽ በሚል ስም ነው የምንጠራውና አኗኗሩ እንደም እንደሚመስለኝ ብዙም ዲቴል ገብቼ ባላቅ የመጨረሻው ልጅ ወይም ሆድ ረግጦ ይወጣ ልጅ ይመስለኛልና እህቶቹም አባቱም በጣም ያንቀባረሩታል መሰለኝና እንደ ልቡ የሚናገር እንደ ልቡ እንደፈለገ የሚናገር ሰው ነበርና አሁን እንደዛ አይነት አስተዳደግ ያደገ ልጅ እንደዚህ አይነት ሙያን ተምሮ ሰርቪስ ይሰጣል የሚል እምነት አልነበረኝም እና ማንም ሰው ስራን ከወደደ ስራውን ካከበረ ሰው ከሰራ ምንም መሆን እንደሚችል ትምርት የሰጠ ልጅ ነው ይሄን በእውነት ከልቤ ነው መሰክረው ምክንያቱም እኔ ጠንቅቄ አውቃለሁ አዲስ አበባ ምን አይነት እንደሆነ ምን አይነት ኑሮ እንደኖረ እና ይሰራል በርግጥ አዲስ አበባም ቢሆን ይሰራል ጎበዝ ነው ከሰው ጋር ይባባል ሶሻል ላይፉ በጣም ጠንካራ ልጅ ነው ግን ይሄ አሁንም እንደዚህ አይነት ሰርቪስ አርጎ ጥሩ ምግብ ሰርቶ ለህብረተሰቡ ያገሩን ስም የሚያስጠራ ጥሩ ዝና ያለው ባህላዊ ምግብ ይሰራል ብዬ አላምንም ነበር ምክንያቱም በነበረው ሙያ የስፔር ፓርት ሙያ ላይ ነበርና ማንንም ሰው ፍላጎት ካለው ፕሮፌሽኑ ለውጦ ምንም መሆን እንደሚችል ትምርት የሚሰጥ ልጅ ነው እኔም ከዛም ረዳው ያንን ነው እና በርግጥ አዲስ አበባም ይያለው ማንንም ሰው ጠንካራ ደረጃ ላይ የሚደርሰው ስራውን ሳይነቅ አክብሮ ስራውን የሚሰራ ሰው መሆኑን አምናለሁ ስራ ክብርነቱን የሚያምን ሰው እና በርግጥ አገር ጥሩ ነው አገራችን ጥሩ ነው ያው በስልጣኔ ወደ ላይ ቀረን ሀገር ስለሆነ በስተቀር አገርን የሚያክል ነገር የለም አሜሪካ ደግሞ ሰርቶ ለመሻሻል ሰርቶ ለማደግ ተምሮ ለመለወጥ ብዙ ነገር ለመሆን የበለጠ የሰፋ እድል የሚሰጥበት አገር መሆኑን አምናለሁ ዞሮ ዞሮ እንግዲህ ሁሉም ሰርተን ያቅማችንን ያል ይዘን አገራችንን የምንደግፍበት መንገድ የምናስብበት አእምሮ እንዲሰጠን እመኛለሁ በተረፈ እንደው ከተለያየ ዓለም በተለይ ከሀገር ቤት ወደ አሜሪካ ለሚመጡ ሰዎች ምን መልእክት ትልካለህ? ወደ አሜሪካ ሲመጡ ማንኛውም ሰው እንዲነበርኩ የሚለው አማርኛና የመኮፈስ አማርኛ እዚህ ሀገር ቦታ እንደሌለው ብቻ ነው የምገልጸው ለማንም ምክንያቱም የስራን ክብርነት አውቆ ስራውን አክብሮ ከኖረ መኖር እንደሚችል ወይም የድሮውን ወይም ታሪክ እያነበበ የሚኖር ከሆነ ውጤታማ እንደማይሆን ነው የምነግረው ምክንያቱም በተገኘው መስክ ላይ ተሰማርቶ ጠንክሮ ከሰራ ወደ አገሩም ቢገባ ስንቁን ይዞ መግባት ይችላል ብዬ ነው የማስበው ነገር ከዚህ ውጪ ጠንካራ ከሆነ ነው እኔ እዛ ቁጭ ብዬ ቢሮ ነበር የምሰራው እንዲህ ነበር የምሰራው እንደዛ አይነት ተረት የሚያወራ ከሆነ ግን የትም እንደማይደርስ ነው የምነግረው ጎበዝ ከሆነና እንደ ማሙሽ ጠንካራ የሥራ ሰው ከሆነ ግን ማድረግ የሚፈልገውን ነገር ማድረግ እንደሚችል ነው ወንድም ይሁን ሴት የምነግረው ብዙ ጊዜ ሰዎች አሜሪካን ሀገር መጥቶ ይመጡና ሞራል ይነካል ሀገሩ ቀደም ሲል አንተ እንደገለጽከው እንዲነበርኩና ህመትቼ ደሞ ርጄ እንዲሰራ ነው የሚል ሞራል የመንካት ስሜት አለ ያንን አንተ እንዴት ገልጸዋለህ እኔ በእውነት አለመረዳት ነው የምለው ነው አለመረዳት ማለት ምንድነው ሞራል ይነካል የሚሉ ሰዎች የስራን ክብርነትና ፍቅር የማያውቁ ናቸው ምክንያቱም ሰው መውረድንም መውጣትንም መቻል አለበት እኔ እምነቴ ያ ነው ምክንያቱም ላይፍ እንዶ የላይፍ ሰርክሉን ስታየው ላይ ብቻ መሆን ሳይሆን ወርደህም ታችኛው ሰው የሚሰራውን ስራ ሰርተህ ማደግ ነው ማምነው እና ስለዚህ ላይፍ እንዲነበርኩ የሚለውን ቀደም ገልጫለሁ በድጋሜ ነው የምናገረው
እንዲህ ነበርኩ የሚሰራበት አገር አይደለም ይሄ እንዲህ ነበርኩ እንዲህ ሆንኩ የሚለው አገር እንኳን እዛ አገር አገራችንም ቀርቷል አይሰራም ቦታ የለው እኔ የገሌ ልጅ ነኝ የገሌ ዘር ነኝ የገሌ ምናምን ነኝ የሚለው የሚሰራ አይደለም ያ ነው የጎተተን አገራችንም ላይ ማንንም ሰው ማንንም ሊሆን ይችላል እንደሰው ልጅ የተገኘውን እድል ሰርቶ ህይወቱን መለወጥ መቻል እንዳለበት ነው መልእክት ማስተላልፈው ምን ያህል ኢንፎርሜሽን ነበር አንተ አገር ቤት ሆነ ለአሜሪካ እኔ ብዙ ልምድ ያለኝ ወደ አሜሪካ ከመምጣቴ በፊት እኔ ኢትዮጵያ ነጋዴ ስለነበርኩ ጀርመን ሀገር ዱም አረብ ሀገሮች እንግሊዝ ሀገር ግሪክ የተለያዩ ሀገሮች መላለስ ስለነበረ እንዲሁም አፍሪካ ሀገሮች ሳውዝ አፍሪካ ኢጂፕት ካይሮ ምናምን ሰይር ስለነበረ ብዙም አዲስ ነገር አልሆነብኝም ለኔ ምክንያቱም የውጭ ነው አኗኗር ላይፍ አቋዋለሁ እዚህ ከመቅረቴም በፊት በ2004 አሜሪካ ነገር መጥቼ የተወሰኑ ስቴቶችን ጎብኝቼ ነው ወደ ሀገር የተመለስኩትና የሚሰራ ሰው መኖር እንደምችል የማይሰራ ሰው ደግሞ አገር ቤትም ቢሆን የትም ቦታ የትም እንደማይደርስ አምን ነበር ስለዚህ እዚህ መጥቼ እኔ እዛ ስፔር ፓርት ነበር የምሰራው እዚህ መጥቼ ፓርኪንግ ሰርቻለሁ ሱቅ ውስጥ ተቀጥሬ ለትንሽ ጊዜ ሰርቻለሁ አሁን ደግሞ ታክሲ ሰርቪስ እሰጣለሁ የታክሲ ስራ ሰራለሁ ስለዚህ እዛ ከመስራው ሙያ ጋራ ምንም የማይገናኝ ስራ ነው መስራው ግን በስራ ደስተኛ ሆኜ ነው የምኖረው ያን ይሄን ነው የሚመስለው እና እኔ በአጠቃላይ ማሞች በእውነት ማሞች አዲስ አበባ የሚያቀው ልጅ ላይፉን የሚያቀው ልጅ ይሄንን ምግብ ስራ መቼ እንደተማረ አላቀም እንደውም ማጀት መሆኑን አሁን ወደኛ ይስገልጥ ነው የገባኝ እና ምክንያቱም ማጀት ነው ማለት ነው የተማረው እንጂ እኔ መቼ እንግዲህ ትምህርት ቤት እንደሄደ አላቀልችልም በጣም ነው ማመሰግነው እንግዲህ ግዚያችሁን አልሻማባችሁ ምግብ ይዛችኋል ሌላ ማስተላለፍ ትፈልገው መልእክት አለ እንግዲህ ልጨራርስና አብረን እንበላለን በጣም ነው ማመሰግነው መልካም ምሳ ተመልካቾቻችን ከቆይታ በኋላ እንደገና ተገናኝተናል አብረን እንቆያለን እዚህ ጋር ደግሞ ቆንጆ ቆንጆ ልጆች ቁጭ ብለው እየተመገቡ ነው የሚገኙት ዛሬ ቀኑ ቅዳሜ ነው ቅዳሜ እንግዲህ በመመርኩ እንደሚያሳልፉትና የቤት ለቤት ይጎጅ ደግሞ ምን እንደሚሉኝ እስቲ ከነሱ እንሰማለን ተናይስልኝ ለመቤት ማልበርስ ምሽል ጽኑ ባላለሁ ጽኑ ባላለሁ ጽኑ አዎ ማልበል ሮዝ ባላለሁ ሮዝ ሳሳሁልሽ ቀደም ሲል እንደነገርኳችሁ እንግዲህ ዛሬ ቅዳሜ ነው እየተዝናናችሁ ነው የምትገኙት ስለ ቤት ይጎጆ ስለ ዘላለም ሙያ እስቲ የምትሉት ነገር ምን አለ በቅድሚያ አመሰግናለሁ ድኑን ስለሰጠኸኝ ስለ ቤት ጎጆ መጀመሪያ ሳስብ ከስሙ ነው የጀመርኩት ከስሙ ስጀምር ጎጆ ቤት ነው መጠለያ ነው ትዳር ነው ለወፎች እንኳን ጎጆ ነው የምንለው በእኛ በኢትዮጵያ ችን አባባል ነው እና ቤቴ በጣም የፍቅር ሰው ናት ጎበዝ ነች ብዙ ጎበዞች አሉ ቤቴን የሚለያት ከብዙ ጎበዝ ሰዎች የፍቅር ሰው ናት የብዙዎች እናት ናት ብዙዎችን ከመሬት አንስታ ሰው አድርጋቸዋለች እና ጎጆ የሚለው ስም ያጠቃልላል ምክንያቱም በስደት ሀገር ብዙዎች ብቸኝነት የሚሰማቸው አሉ ሀገራቸው የሚናፍቃቸው አለ እዚህ ቤት ሲመጡ ምግቡ በጣም ቆንጆ ነው ከምግቡ በላይ ደግሞ ፍቅራቸውን ያጠገበን ጎጆ ሚለውን ሚኒንግ ሰጥተውናል መሸሸጊያችን ነው ቤታችን ነው ይሄንን ነው መግለጽ መፈልገው ከዛ ውጪ አምስቱን ስሜት ታያለ እዚህ ቤት ስትገባ ምግቡ ይሸታል ቀጥሎ አይን የኢትዮጵያ ውስጥ ልታገኛቸው የምችለውን ያንዳንዱ ይሄር ከጉራጌ ጀምሮ የተለያየ ባህሎችን ታያለ ከዛ ደግሞ ስትቀምሰው ምግቡ ይጣፍጣል ሼፉ ምን አርጎኛ መሰለ ስጋስ ከዚህም ነበርኩ አሁን ግን መብላት እንድችል አርጎኛ በጣም ባባቴ ጉራጌ ነኝ ግን እሱ ክትፎን የበለጠ እንደወደ ያድርጎኛል እዚህ ቤት መጥቼ ክትፎ በጣም ለስላሳ ነው በስትሮ የሚበላ አይነት እንደሚሉት ነው አንዳንዴ ኦኬ ከኛ ሀገር የተለየ ነገር አለው ስጋው ከተለየ ነገር የለውም አንደኛ ፍሬሽ ነው የሚያስገቡት ስጋ ኦርጋኒክ ነው አሳይተውናል እንዳውም ለከስተመሮቻቸው ያሳያሉ
ከዛ ውጪ ደግሞ ፍሬሽ ያያየን ነው የሚሰራው ምንም የሚለየው ነገር የለም በጣም ነው ማመሰግነው አሪፍ ጫታ ነው ያጫወትሽ ማልበለኝ ቆንጆ እሺ እኔ ሮዝ ባላለሁ ሮዝ ስለ ቤቲ ጎጆ ምን ትኛለሽ ቀደም ሲል ጓደኛሽ ገልጸዋለች ምን በተጨማሪ ነገር ምን ትገልጽ በደንብ ገልጸዋለች እሷ ያው እንደሚታወቀው ቤቱ በጣም በጣም አሪፍ ቤት ነው ቤቲ ጎጆ ማለት ጽኑ ነግራለች ያለው ነገር ከስሙ ጀምሮ ነው እኔም የሳበኝ የነበረው ጎጆ ማለት የፍቅር ማለት ነው ፍቅር ማለት ነው ሰላም ማለት ነው እና ቤት እዚህ ቤት ስንመጣ ደግሞ የምናገኘው ነገር እንደተናገረችው ሼፉ በጣም በጣም ጎበዝ ነው በጣም ቆንጆ ነገር ነው የምናገኘው ብዙ ነገር አለ እዚህ ቤት ስንመጣ ፍቅር እናገኛለን ደስ ብሎ ነው የምንመለሰው እና ቤቲ በጣም እንወድሻለን በጣም እናከብራታለን ይሄን ለማናገር ፈልጋለሁ በጣም ነው ማመሰግነው ወደ አንቺ ልታላለፍና አንቺስ ምን ትያለሽ ተጓደኞችሽ የተለየ ሐሳብ አለ ነው እኔ እንኳን የተለየ ሐሳብ የለኝም በስለት በነሱ የተጨማሪ ነገር ምትይ እኔ ምለው ያው እሷው እነሱ እንደተናገሩት እኔ መናገር የምፈልገው የእሷም በጣም ጥሩ ሴት እንደሆነችና ስፔሻሊ ለኔ ጓደኛ አይነች ለኔ በጣም ብዙ ነገር ነው ያደረገችልኝ ማለት ያው ለኔ ብቻ አይደለም ለሁሉም እዚህ ሀገር ስለቤቲ ጥሩነት ማውራ ሰው የለም በጣም ጥሩ ሴት ነች ስለዚህ እግዚአብሔር የልቧን ጥሩነት አይቶ ነው ሁሉንም ነገር የሚያስተካክልላት ሌላውን እንግዲህ ምንም አይደለም እናስተናግዶታል ምን ያህል ጊዜሽ ነው አሜሪካ 5 አመት ሆኖኛል አሁን ከመጣው ጊዜ ጀምሮ አቃታለሁ ቤቴን ይሄ ከመከፈቱ በፊት ሌሎች ቢዝነሶች ነበረት ቤቴን አቃታለሁ ማለት ነው 5 አመት ሆኖኛል እዚህ ያለው እስኪ ስለ አሜሪካ ጫውች አሜሪካ እንግዲህ አንድ ወደ አንድ ሀገር ስትመጣ የምትማረው ነገር አለ የራስህን ደግሞ ባህልህን ይዘህ የምትቀጥለው ነገር አለ አሜሪካ ከተማርኩት ነገር አንዱ የገንዘብን ዋጋነት የጊዜን ዋጋነት ጊዜ በጣም ክቡር ነው ያንን ትማራለህ ደስ ይላል አሜሪካ እኔን አስተምሮኛል እወዳለሁ ኢትዮጵያ ሆነሽ ስለ አሜሪካ ኢንፎርሜሽን ነበረሽ ትንሽ ነበር ኢንፎርሜሽን የመጣሽው ኖሮሽ አንዳንድ ታረዶች አሉ ስለ አሜሪካው ኢንፎርሜሽን ነበርኝ በጣም እንደሚያደክም ብዙ ኔጌቲቮቹ ነው ሞር የሰምቼ ነበርውና ምንድናቸው እነሱ እነሱ በጣም መድከም ነው ጊዜ የለም መድከም ነው ሚል ብቻ ነው የሰማሁት ስመጣ ግን እንዳሰብኩት እንደፈራሁት አይደለም አሜሪካ ደስ የሚል ሀገር ነው ኦፍኮርስ ድካም አለ ስራ አለ ድካም አለ ግን ሁሉንም አንተ ነህ ማድረግ የምትችለው ቦታ ስለቀየርክ አይደለም አንተ ነህ ማንነትህ የትም ብትሄድ ሰክሰስም የትም ስላለህ አይደለም ሰክሰስ ማለት ውስጥህን አዳምጠህ እግዚአብሔር ባለልህ ወይም ፈጣሪ ባሰበልህ ቦታ ሰምተህ ተቀምጠህ መኖር ማለት ነው እንዶ ባንቺ እድሜ ባንቺ አካባቢ ላሉ ሰዎች ኢትዮጵያ ላሉ ወይም ከተለያየ ሀገር ለሚመጡ ሰዎች ወደ አሜሪካ ምን መልእክትሽን ትልካለሽ ስኬት ማለት ከሀገር መውጣት አይደለም ስኬት ማለት ባለህበት ቦታ ውስጥህን አዳምጠ መሆን ባለብህ ሆነ ላለው ግን ከዛ ውጪ እኛ ባለንበት በዲሲ ከተማ ብዙ ኢትዮጵያ ያለ ብዙ ፍቅር ያላቸው እንደ ቤት አይነት ሰዎች አሉ ፍቅርን ብዙ ላንጠማ እንችላለን ግን ሌላ ሀገር ደግሞ እንደ ወይም ሌላ ስቴት እንደዚህ ላይ ሆን ይችላል ዋናው ቁም ነገሩ በሄድክበት ሁሉ መኖሪያ ልብ ነው እንጂ መሬት አይደለም ብዬ አስባለሁ ጥሩ ሰዎች እስካሉ ድረስ እንኖራለን አመሰግናለሁ እኔም አመሰግናለሁ ምን ትያለሽ ተጨማሪ ነገር አለ ሮዝ እንደው በሷ ተናገረችው ላይ ስለ አሜሪካ አልታችሁ ማለት አሜሪካ ማለት እኔ በእኔ ስገልጸው ለቅራስህን የምትሆንበት ሀገር ነው ማለት ባለህ ነገር ነው መኖር የምትችለው በጉብዝናክ ነው መኖር የምትችለው ለሰነፍ ሰው አይሆንም እዚህ ሀገር እኔ እንደተረዳሁት ማለት ነው ሰርተህ ጎብዘህ ራስህን ሆነህ የምትኖርበት ሀገር ነው እና ደስ ይላል በጣም አጭር ጊዜ ነው እኔ ስኖር ግን ባየሁት ነገር ላይ ነው አሁን የምነግርህ እና ሁሉም ሰው በሚሰራው ነገር ነው መኖር የሚችለው አንድ ቀን ካልሰራክ መኖር አትችልም እዚህ ሀገር እና ራስህን መሆንክ ደስ ይለኛል አሪፍ ነገር ነው ብዬ አስባለሁ ኢንፎርሜሽን ነበረች ወደዚህ ሀገር ከመጣች በፊት ያው ሁላችንም እንደምንሰማው እሷ እንደተናገረችው ነው ያለኝ ኢንፎርሜሽን ምን ሰማይ ነበረው ኢንፎርሜሽን አገሩ ወጪም የተለየ ሀገር እንደነበር ግን ነበር መናሰው ግን ዛሬ ደግሞ የኖርንበት ነው ያለነው እና ይሄን እንዴት ትገልጪልኛለሽ እኔ ዛስ ኖር የነበረው ለክ እንደዚህ ማሰብ ነበር እንደውም ስመጣ እኔ ሞር በጣም አሪፍ ሆኖብኛል እንደውም ከመሰማው በላይ ማለት ነው አሁን እንዳለችው ስለ ድካም ስለ እንደዚህ ወራ ስለ ሌክቸር ነገርም ይወራል ኦፍ ኮርስ
እዚህ ሀገር ስመጣ ደግሞ ሲስተሙ የሚያረጉት ነገር ምናምን በጣም ነው ሰርፕራይዝ የሚያረጋኝ። በቃ ያለው ነገር በቃ ከምታየው ሁሉ ነገር ሲስተማቸው በጣም ደስ ይላል። ለምሳሌ ደስ ይላል የምትይው ሲስተም ምንድን ነው? ምንም አሁን ለምሳሌ የሆነ ቦታ መሄድ ብትፈልግ እንኳን አሁን እኛ ኢትዮጵያ አሁን እንደዚህ አይነት ነገር የለም አናውቅም። እዚህ ሀገር ጂፒኤስ የሚባል ነገር አለ። የትም ቦታ ስንሄድ በፈለግከው ምንም ውስጥ ነው የምትገባው በዛ ነገር ማለት ነው። እና በጣም ነው የሚገርመኝ የሆነ ቦታ ብትሞላ የፈለግከው ቦታ ትሄዳለህ ትደርሳለህ። እና ያ ሲስተማቸው በጣም ነው የማደንቀው፣ በጣም ነው የሚገርመኝ። ሌላም ብዙ ነገራቸው አለኝ እንደዚህ እንደዚህ አይነት ነገር ማለት ነው። እና በጣም አሪፍ ነው፣ ደስ ይላል በጣም ላለው። አንቺስ ምን መልእክትሽን ትልኪያለሽ እንደው በእናንተ አካባቢ ላሉ ወጣቶች፣ ወደዚህ ወደ ሀገር ለሚመጡ ሰዎች ምን መልእክትሽን ትልኪያለሽ? ካንቺ ኤክስፒሪየንስ ምን ኢንፎርሜሽን? ያው ካየሁት እኔ የተነሳ ልክ እዚህ ሆነ ራሳችንን ሆነ እንደምንሰራ ሁሉ ራሳችን ደክመ እንደምንሰራ ሁሉ ሀገራችን ላይም ልክ እንደዚህ ብንሰራ እና ፍላጎት ኖረን ያንን ነገር ብናደርግ መለወጥ እንደምንችል እና መስራት እንደምንችል ነው ማስበው እኔ። ለምን እዚህ መተን ራሳችንን ምንሰራው ያንን ስራ በጉብዝናችን ነው ምንሰራው። እና ኢትዮጵያ ደግሞ ስራ የመናቅ ነገር እንደዚህ አለ። እዚህ ምንም ሳንንቅ ነው ስራ የምንሰራው። ያ ነገር ምንም ምርጫ የለም ትሰራለ እዚህ ሀገር እና እዛ ሀገር ላይ ቢሆን ያንን ነገር ብናደርግ ኦፍኮርስ በደንብ ነው የምንለወጠው ብዬ አስባለሁ። እና መልእክት እና ያው እንደምንለወጥ እርግጠኛ ነኝ፣ በደንብ እንስራ እላለሁ። በጣም ነው የማመሰግነው። እስቲ አንቺስ ጓደኞችሽ፣ ባሎች ላይ እንደው በተጨማሪ የምትይው ነገር ካለ ይሄ ቀርቷል እና እኔ መጨመር አለብኝ ብለሽ የምትይው ነገር ካለ? አሜሪካንን በጣም ወዳለሁ። ተወጂዋለሽ? በምኑ ነው የምትወጂው? ናር ነው እንግዲህ እኔ ጠበኩት በላይ ነው ያገኘሁት። እኔ ማለት ነው ምን ነበረ ምልሽ? እንዴት አስተሳሰብ? አክቹዋሊ የመጣሁበት ለአንድ ሳምንት አይቼው ለመመለስ ነበረ። መጥቼ እዚህ ሀገር የሚሰራውን ሲስተሙን ሁሉንም ነገር ሳየው እኔ ወድጃለሁ። ለእኔ ደስ ይላል። ብዙ ጊዜ ሰዎች ለአጠር ላለ ጊዜ ይመጡና ሀሳባቸውን ይቀይሩና ይቀራሉ ይኖራሉ። አትንሽ ሀገሩ የሚያስቀራል ይባላል። ይህንን አንቺ እንዴት ነው የምትገልጪልኝ? ምናልባት እኔ የመጣሁትኝ የራሴ የሆነ ነገር እዚህ ሀገር ለማሳየት ነበረ የመጣሁትኝ። መጥቼ ደግሞ ያለውን ሲስተም ሳየው ያለውን ሁኔታ ሳየው ሰርተ የምትለወጥበት ሀገር ነው። ከኢትዮጵያ ጋር በጣም ትልቅ የሆነ ዲፈረንስ አለው። ምንድን ነው ለውጡ? ያው ኢትዮጵያ ሰርተ የልፋትህን ዋጋ አታገኝ። አሜሪካን ሀገር ደግሞ ሰርተ የልፋትህን ዋጋ ታገኛለ። ምንድን ነው የምትሰሪው እዚህ? ፕሮፌሽን ያው ዘፋኝ ነኝ። ዘፋኝ ነሽ? አርቲስት ነኝ።